በ2009 እንዲህ ነው የሚሆነው። ብርሃነ ኢየሱስ ይመጣል። አሜን። በሰፈር በመንደር ሊያስከብር። አሜን። በመድሪቷ ላይ ሊገለጥ። አሜን። ብቻው ሊታይ በታምራት ይመጣል። አሜን። አንድ ሰው አሜን ብሎ ይሰደው። አሜን። የእግዚአብሔር ክብር ባንተ ላይ ይመጣል። አሜን። ክብር ባንቺ ላይ ይመጣል። አሜን። የምትፈነግበት አመት ነው። የብርሃን ዘመን፣ በክብር የምትገለጥበት ዘመን፣ በጠላቶች ፊት ለፊት የምትቀባበት ዘመን፣ በጠላቶች ፊት ለፊት የምትቆምበት ዘመን፣ በተገዳዳሪዎች ፊት የምትቆምበት ዘመን፣ በሚንቁ ፊት የምትቆምበት ዘመን፣ ውዳቂ ነባሉ ፊት የምትቆምበት ዘመን። ቀንዴ ከፍ ከፍ አለ፣ አፌም በጠላቶች ላይ ተከፈተ፣ ልቤ በእግዚአብሔር ጸና፣ ልቤ በእግዚአብሔር ጸና፣ ልቤ አያና ኮሮባ ሻዲያ ባሶባ። ተራ ነኝ ብለህ እንዳታስብ ነው። ምስኪን ነኝ ብለህ እንዳታስብ፣ ብቸኛ ነኝ ብለህ እንዳታስብ በለው። የተናኩኝ ነኝ ብለህ እንዳታስብ በለው። የእግዚአብሔር ክብር ባንተ ላይ አለ በለው። ብርሃን ባንተ ላይ አለ በለው። ሞገስ ባንተ ላይ አለ በለው። ኃይል ባንተ አያያ እግዚአብሔር ባንተ ላይ አለ በለው። ቢቃጠል ወጣትነቴ፣ ቢነድህም ላንተ ጉልበቴ፣ ቢቀናም ክፉ ጠላቴ፣ ላንተ ብቻ ነው አባቴ። ዘመን የሚሰጣቸው ሰዎች አሉ። አመት የሚሰጣቸው ሰዎች አሉ። እድሜ የሚሰጣቸው ሰዎች አሉ። እግዚአብሔር ባንተ የሚከበርበት አመት ይሆናል። በቤተሰብ ዘንድ የሚከበርበት አመት ይሆናል። በከተማ የሚከበርበት አመት ይሆናል። በመንደር የሚከበርበት፣ በሰፈር የሚከበርበት፣ ሰው ሁሉ ጸጥ የሚልበት፣ እግዚአብሔር የሚጠራበት አመት ነው። ክብሩን የምታይበት አመት፣ ማዳኑን የምታይበት፣ ኢትዮጵያ እንደ መድኃኒት የሚፈነግበት ዓመት ነው። አሜን። ተስፋ የቆረጥሽበት ሞቷል፣ አበቃ፣ ተገንዟል፣ ፈርሷል ያልሽው ጉዳይ ከእኔ በላይ ነው፣ በቃ አይሆንም ያልሽው ጉዳይ በ2009 ይነሳል። አሜን። ቀየው፣ መንደሩ፣ ሰፈሩ ጨልሟል። በአንቺ ቤት ግን የጽድቅ ፀሐይ ይወጣል። ፈውስ መጣ፣ ብርሃን መጣ። በቃ መከራ ሊወገድ ነው። ሐዘን ካንተ ላይ ሊነሳ ነው። የመከራው ዘመን አለፈ። መራራ እንጀራ የበላህበት ዘመን አለፈ። መራራ የመከራ እንጀራ በቃ መራራው ጽዋ ተደፋ። በዓለም ዙሪያ ሆናችሁ ፕሬዘንስ ቲቪ ቻናል የምትመለከቱ ቅዱሳን 2009 የብርሃን ዓመት። አሜን። ብርሃንሽ መጥቷልና የእግዚአብሔርም ክብር ወጥቶልሻልና ተነሺ፣ አብሪ፣ አይኖችሽ አንሺ፣ በዙሪያሽም ያሉትን ተመልከች። እነዚህ በሙሉ ወደ አንቺ ተሰብስበው ይመጣል። የማንሰወርበት ዓመት። ለአብያተ ክርስቲያናት መልእክት አለኝ። ለኢትዮጵያ መልእክት አለኝ። በዓለም ዙሪያ ላሉ ኢትዮጵያውያን ቅዱሳን መልእክት አለኝ። ምድረ ኢትዮጵያ የምትጎበኝበት ዓመት፣ የምትጎበኝበት ዓመት፣ የምትፈለግበት ዓመት፣ የምትመረጥበት ዓመት። በኢየሱስም በጨለማ ያላችሁ አሁን አውጃለሁ፣ ብርሃን በእናንተ ላይ መጣ፣ ሰላም በእናንተ ላይ መጣ። ይሁንልኝ የሚል አንድ ሰው ዘመር ዘመረ። ኦሆ አምለከ አምለከ። እህቶቼ መልእክት አለኝ። የምትመረጭበት ዓመት፣ የምትወደጅበት ዓመት፣ የምትከበሪበት ዓመት። አንድ ሰው ብርሃኔ መጥቷል ይበላ። የእግዚአብሔር ክብር ወጥቶልኛል። የጌታ የእግዚአብሔር መንፈስ በእኔ ላይ ነው። ወንጌልን ሰብክ ዘንድ ቀብቶኛል። ለታሰሩት መፈታት፣ ለታመሙት፣ ለታወሩት፣ የተጨቆኑትን ነፃ አወጣ ዘንድ፣ የተወደደችውንም የእግዚአብሔርን ዓመት እሰብክ ዘንድ። እስኪ አንድ ሰው እንደዚህ በልና ቀብቶኛል፣ ቀብቶኛል። ዩ አር አኖይንትድ፣ ዩ አር አኖይንትድ። የመደነቅ ዓመት ልብ ማይ ጉድነስ እንዴት አይ እግዚአ አይ መድኃኔ ዓለም ነገር ሁሉ ተባብሮ ለመልካም የሚሆንበት ዓመት ነው። የእግዚአብሔር ማስፈራት ባንቺ ላይ ይመጣል። እግዚአብሔር መሰግ ጌታ ነው። ቃል የሰጠኝ የብርሃን ዓመት ነው። ጌታ ነው የሰጠኝ የክብር ዓመት ነው። ይሄ ቃል የሆነን ሰው ታሪክ ይለውጣል። 2009 ሊገባ ሲል እንዲህ ተብዬ ነበረ፣ የብርሃን ዓመት ነው ተብዬ ነበረ፣ ክብር ይመጣል ተብዬ ነበረ። እንደ እግዚአብሔር ቃል ሆነልኝ የምትሉ ሰዎች አላችሁ። ኢየሱስ ያድናል።